पापा दे दाले पापा दे नाले जातो पापा दे पापा दे नाले जातो पापा दे በተወዳጁና በአንጋፋው አርቲስት ታሪኩ ባባ ድንገተኛ ህልፈተሞት ዙሪያ ዛሬም አዳዲስ መረጃዎች እየወጡ ይገኛሉ በጣም አወዛጋቢ መረጃዎች ከተለያዩ ምንጮቻችን እየሰበሰብን እንገኛለን ከነሱም መካከል እንግዲህ ታሪኩ ባባን በመጨረሻው ሰዓት ስትረዳው ና አይዞ ስትለው የነበረችው አርቲስት ረቂቅ ብቻ እንደነበረች እና አንድም አርቲስት እስከ መጨረሻው ሰዓት ሳያየው ሳይጠይቀው ሰው ራበኝ እያለ እንደሞተ እና እነማን ነማን አርቲስቶች ናቸው ፊታቸውን ሲያዞሩበት የነበሩት ታሪኩ ባባ ላይ የሚሉትን መረጃዎች በተለያዩ ምንጮች እየወጡ ይገኛሉ እነማን ናቸው አርቲስቶቹን በዝርዝር የምናይ ይሆናል በተጨማሪም ደግሞ እንግዲህ ስለ ታሪኩ ባባ ብዙዎቻችን እያሰብን የነበረው ቃል ጥበቡ ጋር እንደተለያዩና ቃል ጥበቡ ከረኘ ክሩ ጋር ወደ አሜሪካ እንደሄደች ነው ነገር ግን ከዛ በኋላ ተመለሳ ታሪኩን ባባ እስከ መጨረሻ ውስጥ ድረስ ስታስታምመው እንደነበረ ያለ ሙሉ መረጃ አለ እሱንም በዝርዝር የምና ይሆናል ቃል ጥበቡ ምን አለች አሁን ያለችበት ሁኔታ እንዴት ነው ስንል ጠይቀናል ሙሉ መረጃም ከቦታው ደርሶናል በተጨማሪም ደግሞ አንድ አርቲስት በታሪኩ ባባ እንግዲህ ቀብር ስነ ስርዓት ላይ አወዛጋቢ ነገር ሲያደርግ ነበር አወዛጋቢ ነገሮችንም ሲናገር ነበር እነሱስ ምንድናቸው ለፖሊስም ሆነ ለተለያዩ እንደ እግባት የተያዙና በጣም ትልቅ መረጃ ተብሎ የተያዙ ሶሻል ሚዲያን ያጨናነቁ ናቸው በተጨማሪም ደግሞ ሰላም ተስፋዬ የታሪኩን ባባ ድንገተኛ ህልፈት ስሰማ ፌንት ሰርታለች አሁን ያለችበት ሁኔታ እንዴት ነው ብዙዎቻችን ሶሻል ሚዲያ ላይ እንግዲህ ስትወርቅ ተመልክተናታል ከዛ በኋላ ብዙ አድናቂዎቿ ያለችበት ሁኔታ እንዴት ነው ስንል ጠይቀናል እሷም ያለችበትን ከሆስፒታል ያለችበትን ሁኔታ ደርሰንበታል። ሁሉንም በዝርዝር የምና ይሆናል ስለ ቀብር ስነ ያለውን ሁኔታ በዝርዝር ቀጥታ የምናስረዳችሁ ይሆናል እንግዲህ ከዛ በፊት ግን ይህ ቪዲዮ ለብዙዎች ተደራሽ እንዲሆን ላይክ አድርጉ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቢውኑ ይህን ምርጥ ቻላል ተቀላቀሉ እንግዲህ በጣም የሚያሳዝነው መረጃ በትናንትናው ለት የሰማ ነው ተወዳጁ ድምፃዊ እንግዲህ ቅርት አርጉልኝ ተወዳጁ ተዋናይ ታሪኩ ባባ መሞቱን አስመልክቶ ብዙዎቻችን ልባችን ተሰብሯል በጣም አስደንጋጭና መሪ ሀዘን ነው ከሁላችንም ልብ ውስጥ አልወጣም እስከ መጨረሻው ሰአት ነገር ግን ከሞተ በኋላ ነው ወይ ይሄ ሁሉ ነገር የሚባለው የሚዘከረው ብዙዎች እያሉ ፖይንቶችን ሲያነሱ ነበር እንደተባለው መጨረሻ ላይ በጣም አሳዛኝ ሆናል እስካሁን ስትረዳው እናቱንም አይዞሽ እናት እንግዲህ ታሪኩ ዋባን ያሳደገችው ወገቧን አስራ ጥርሷን ነቅሳ ያለ አባት ነው ታሪኩ ባባን ያሳደገችው ታሪኩ ሁለት ሁለቱ ወንድሞችን ሶስት ልጆች ነው ያላት እነዚህ ልጆቿን ወገቧን እንግዲህ አስራ ጥርሷን ነቅሳ ነው ያሳደገቻቸው እንግዲህ ታሪኩ ባባ አደገልኝ ደረሰልኝ ብላ ብዙ ነገሮችን እያደረገ ማህበረሰቡን እየረዳ ነበር በመጨረሻ ሰዓት ግን ለሶስት ዓመታት የአልጋ ቁራኛ እስከሚሆኑበት ድረስ ውጭ መውጣት እስከሚፈራበት ሰዓት ድረስ አንድ የሚረዳው አርቲስትና ቤቱ የሚመጣ ሰው አልነበረም በመጨረሻ ሰዓት ታሪኩ ሰው ራበኝ ሰው ናፈቀኝ ሲል ነበር እንዲሁም አንድ አርቲስት ስሙ ሊጠቀስ ያልተፈለገ በቤቱ ሊጠይቀው ሲመጣ ታሪኩ ባባ እንዴት እንዳለቀሰ በቅርቡ ሲያስታምሙት የነበሩ ቤተሰቦቹ ያስታውሳሉ በጣም ሲያለቅስ እንደነበርና ታሪኩ ባባ ሰው እንደተራበ ና ማየት እንደሚፈልግ ይህን ሲመለከቱ ቤተሰቦቹም ልባቸው እንደተሰበረ ነው እየተነገረ የሚገኘው ሰው ራበኝ እያለ እንደሞተና ግን በመጨረሻ ሳ ስትረዳው የነበረችው በወንዶች ጉዳይ ብዙዎቻችን የምናቃት ረቂቅ የተባለችው አርቲስት በአሜሪካ ኑረዋን ያደረገችው እንግዲህ አርቲስት እሷ እንግዲህ እየረዳችው እንደነበረና ና እናቱንም በገንዘብ ደረጃ እየረዳችና እስከሚሞትበት ሰዓታት ድረስ የሆስፒታል ወጪውን ከቨር ስታረግ የነበረችው እሷ እንደነበረች ነው እየተነገረ የሚገኘው በተለያዩ ሶሻል ሚዲያዎች አንድም አርቲስት የእሱ ወጪ ከበር ያደረገ የለም ነው እየተባለ የሚገኘው በጣም ነው የሚያሳዝነው አሁን ላይ ታዲያ ቤቱ የታሪኩ ባ የእናቱ ቤት በአርቲስቶች ተሞልቶ አርቲስቶች ሞልተው ሊፈስ ነው እየተባለ ይገኛል በጣም ነው የሚያሳዝነው የኛ አርቲስቶች እንግዲህ የኢትዮጵያ አርቲስቶች አሁን ላይ ነው ወይ ትዝ የሚላችሁ በቅንጡ መኪና ስትቀናጡ እንግዲህ አይፖን 14 ያላችሁ ከጊዜው ጋር ስትቀይሩ ስትለብሱ ጉቺ ይሁንልኝ ናይክ ይሁንልኝ ያላችሁ ብራንዱን ስትለብሱ ሶሻል ሚዲያ ላይ መጥታችሁ ራቁታችሁን ቪዲዮ ስታሳዩ ዛሬ ነው ወይ የታሪኩ ባባ ጉዳይ ትዝ ትዝሚላችሁ አንድ ማርቲስ ታሪኩ ባባ ጋር ሄዶ አብሮ ሼር ያደረገው ፎቶ የተነሳው ማህበራዊ ሚዲያ ላይ ያጋራውም ሆነ ታሪኩ ባባ ስለ ታሪኩ ባባ አንድ ማርቲስ እስከ መጨረሻው ሰ ትንፍሽ ያለ የለም ምክንያቱም መረጃው የላቸውም በትናንትና ሁለት ደግሞ ከሁሉም በላይ ያስደነገጠው ሰላም ተስፋዬ የታሪ ኩባባን መሪ ሀዘም ሞት ስሰማ ፌንት ስሰራ እንግዲህ ያው የዘመኑ ነገር በቪዲዮ ነው እና ሶሻል ሚዲያ ላይ የተለቀቀባት አንድ ቪዲዮ አለ ጥቁር በጥቁር ለብሳ በጣም ፌንት ሰርታ እንግዲህ አንስተው ወደ ሆስፒታል ወስደዋታል እሷም ያለችበት ሁኔታ እንዴት ነው ሲሉ የሰላም ተስፋዬ አጋሮችና ቤተሰቦች ያለውን ሁኔታ ለህዝብ አጋርተዋል ምክንያቱም ህዝቡ በጣም ተጨንቋል ሶሻል ሚዲያ ላይ ሲንሸራሸን የነበረ በጣም አሳዛኝ ቪዲዮ ነው ሁሉም ሰው እንግዲህ ታሪኩ ሞተ ሲባል ሁሉም ሰው ሰላም ተስፋዬ እንዳሰፈ እርግጥ ነው ሁሉም ሰው ለሰላም ተስፋዬ ነው አይዞሽ ሽያጽናሽ እያለ ሲደውልላትም የነበረው ከቃል ኪዳን ጥበቡ ይልቅ ከባለቤቱ ማለት ነው ከአርቲስት ቃል ጥበቡ ተዋናይት ሰላም ተስፋዬም ያለችበት ሁኔታ ጥሩ ሁኔታ ላይ እንዳለችና እስካሁን ግን ልቧ እንደተሰበረና የታሪኩ ባባ የወንድሟን ሞት ቀበል እንዳልቻለች እና ሰላም ተስፋ እንደምትናገረው እስከ መጨረሻው ሰዓት አልተነገረኝም ምንም የማቆ ነገር የለም ለምን አልነገራችሁኝም የሚሉ ጥያቄዎችንም ስታነሳ ነበር እርግጠው ሰላም ተስፋዬ ላይ ፈረድም በህይወቱ ታወረዶች እንደተፈተነች የሶሻል ሚዲያ እንግዲህ እንደነበረና በዩቲዩበሮች እየተሰቃየች በተለያዩ ዜናዎች እየተሰቃየች እንደነበረና በፖለቲካውና በቤተሰብ ጉዳይ በተለይም ደግሞ ከባባላው ጋር በንብረት ጉዳይ በተለያዩ ጉዳዮች በጣም ተጨናንቃ ስለነበር አልተነገራትም ለሰላም ተስፋዬ ታሪክ ወባ ያለበት ሁኔታ ታዲያ ሰላም ተስፋዬ ፌንት እንደሰራችና ምናልባትም ደግሞ ከሌሎ አርቲስት ቀጠል ልብላ እውነተኛው አርቲስት ሰላም ተስፋ ሆን የሚሉ መረጃዎች እየወጡ ይገኛሉ በተጨማሪም ደግሞ ስለ ቃል ኪዳን ጥበቡ ነው እየወጡ ያሉ መረጃዎች ቃል ኪዳን ጥበቡ እስከ መጨረሻው ሰዓት አብረው እንደነበረችና ነፍሱ ነብሱ እስከምትወጣ ሰዓት አብረው እንደነበረችና እስካሁን ምግብ በአፏ እንዳልዞረና በጣም እንዳዘነች እንደተጎዳች ነው በተለይም ደግሞ ይቅር ሰዓት ተለይ ሞት የሚለው ቃል የሁሉንም ልብ ሰብሯል ካል ጥበቡና ታሪኩ ባባ ባይግባቡም እንግዲህ ላይ ባይስማሙም በርቀት የሚጠይቀውን ምንም ቢሆን የልጅ አባት ነው ሲታመም እንግዲህ መጠየቅ አለብኝ በሚል ልጁንም በተደጋጋሚ ይዛ እየመጣች እንደምታሳየው እና ሶሻል ሚዲያ ላይ የሚወሩት ፍጹም ልጁን ደብቃበታለች ልጁን ሳታሳየው ነበር እየተባሉ የሚወሩት ወሬዎች ፍጹም ሀሰት እና ልጁን በተደጋጋሚ እየወሰደች ስታሳየው ና ስታስጎበኘው ስታስደስተው እንደነበር ነው እየተነገረ የሚገኙ ታሪኩ ባባም በመጨረሻው ቀናቶች ከልጁ ጋር ጥሩ ጊዜያቶችን እያሳለፈ እና እንዲሁም ያለም ዋንጫን እየተመለከተ እንደነበረ ነው እየተነገ እየተነገረ የሚገኘው ታዲያ ቃል ጥበቡ አሁን ያለችበት ሁኔታ በጣም ከባድ ሁኔታ ላይ ተደቁሳ እንዳለች ብዙዎች ወደ አሜሪካ ሄዳ ነበር አሜሪካ ትሆን ያለችው እሱንም ቼክ አላረገችውም ጭራሽ የሚሉ መረጃዎች ሲወጡም ወደ አሜሪካ ሲሄድም በአባዬ ሊሄድ ነው በረኛ ድራማ መሄድ አለብኝ ተጠርች ያለው ወደ አሜሪካ ስለው ሂጂ ሁለታችንም ስራ ፈተን አይሆንም ለልጃችን ሂጂ ሲል እሱ ነው መርቆ የሸኘኝ እኔ ምንም አቆ ነገር የለም እባካችሁ ሚዲያዎች ከኔ ላይ ውረዱ የሚል አይነት አንድምታ ያለው መልስ ነገሮቿና በቤተሰቦቿ በኩል ተተላልፏል እሷ ምንም አይነት በሚዲያ ወታ ቃል መስጠት አልቻለችም መናገርም እና እስካሁን የለበሰችው ልብስ እንዳልቀየረች እንዳልበላች እንዳልጠጣችና ፍጹም እና ማመ እንደከበዳት ነው እየተነገረ የሚገኘው ቃል ኪዳን ጥበቡና ታሪኩ ባባ ምንም ያህል ቢለያዩ በፍቅር አንድ ባይሆኑም በትዳር አሁን ላይ አንድ ባይሆኑም የሚያገናኛቸው ትልቅ ድልድ ልጅ እንዳለ እና እና በዛሬ በተጨማሪ ደግሞ በቤተሰብ ደረጃ በጣም እንደሚከባበሩ እና በጣም እንደሚጠያየቁ ነው እየተነገረ የሚገኘው ግን ከሁሉም በላይ አንድ የሚነሳ ነገር አለ የቃል ኪዳን ጥበቡ እና የታሪኩ ዋባ እንግዲህ ንብረት አብረው ያፈሩት እንግዲህ ታሪኩ ዋባ ብዙ ፊልሞችን እና ዝነኛ መሆን የቻለው ከቃል ኪዳን ጥበቡ ጋር በፍቅር በትዳር ከተታሰረ በኋላ እንደሆነ ይታወቃል አብዛኞቹን ንብረት ያፈራው አብረው እንዳፈሩ ይታወቃል እሷም እሱን ካገኘች በኋላ ዝነኛ እንደሆነች ይታወቃል ታዲያ ያ ቃል ኪዳን ጥበቡ አሁን ላይ የምታሽከረክረው መኪና አላት ቅንጡ ቤትም እንዳላት ይታወቃል ልጇንም በቅንጡ ሁኔታ እንደምታኖረው ይታወቃል ታሪኩ ባባ በዚህ ቅንጡ ደረጃ ስት ታሪኩ ባባ በዚህ ጎጆ ቤት ውስጥ መገኘቱ እንዴት ነው ምንም አይነት ንብረት ክፍል አላደረጉም ወይ የሚለው የብዙዎች ጥያቄ ነው ንብረቱን እንዳለ ትቶላት ነው ወጥቶ ይሆን ለምንድን ነው እሷ በዚህ ሁኔታ ላይ እሱ ካለ እሱን እንዲኖርበት ያላረገችው ንብረቱን እሱ እንዲገለገል ያላረገችው የሚል ጥያቄዎች መተዋል እነዚህ ጥያቄዎች እንግዲህ ከለቅሶ በኋላ ከሰሞኑ የሚመለሱ የሶሻል ሚዲ የጥያቄዎች እንደሚሆኑ መቶ ፐርሰንት እርግጠኛንን እንግዲህ ለአሁን ያለን ጉዳይ ይህን ይመስላል የቀብር ስነ ስርዓቱ እንግዲህ ሰዓት ተኩል ላይ ይካሄዳል ብዙ የአዲስ አበባ ነዋሪዎች የሚጠበቁበት ትልቅ የቀብር ስነ እንደሚሆን እየተጠበቀ ይገኛል እንግዲህ ለአዲስ አበባ ወጣቶች በተለይ ለፊልም ተመልካቾች ለአዛውንቶችም ሆነ በተለይ ለወጣቱ መሪ ሀዘን ነው የአዲስ አበባ ወጣት ግልብጥ ብሎ እንደሚወጣ እየተጠበቀ ይገኛል